የተባበሩት መንግስታት የስነ ህዝብ ፈንድ ዩንኤፍፒኤ በኢትዮጵያ በተከሰቱ ተፈጥሯዊና ና ሰው ሰራሽ ችግሮች ሳቢያ 26 ሚሊዮን ያክል ዜጎች የሰብዊ ድጋፍ እንደሚፈልጉ መግለጹን ሪፍ ዌብ የተሰኘ ድረገጽ አስንብበዋል በሰሜኑ የኢትዮጵያ ክፍል የተካሄደው ጦርነት በትግራይ በአማራና አፋር ክልሎች የሚገኙ 9 ሚሊዮን ያክል ዜጎችን የሰብዊ ድጋፍ እንዲሹ አድርጓቸዋል ሲል ሪፖርቱ ያስረዳል ይህ ቁጥር በኢትዮጵያ የተለያዩ ክፍሎች በተከሰተው የዝናብ እጥረት ምክንያት ከተፈጠረው ድርቅ ጋር ተዳምሮ በመጪ አዲሱ የፈረንጆች 223 በሀገሪቱ ያሉ ድጋፍ ፈላጊ ዜጎችን ቁጥር ከ26 ሚሊዮን በላይ ያደርገዋልም ብሏል ተቋሙ በኢትዮጵያ መንግስትና በህወት መካከል በተደረሰው የሰላም ስምምነት በኋላ ወደ ትግራይ የሚላኩ የሰብዊ ድጋፍ አቅርቦቶች መሻሻል እንዳሳዩ የሚያስረዳው ይህ ዘገባ የኤሌክትሪክና ና የስልክ መሰረተ ልማቶች መሰራት መጀመራቸውንም ገልጿል በአማራና አፋር ትግራይ ክልሎች ተፈናቃዮችን ወደ መኖሪያ ቀያቸው መመለስ ስራ እየተሰራ እንደሆነ የገለጸው ሪፖርቱ በኦሮሚያ ክልል ምዕራቦለጋ አካባቢ ደግሞ ነዋሪዎች እየተፈናቀሉ እንደሆነ ና የሰብዊ ድጋፍ እንደሚሹም ነው የተጠቆመው በኦሮሚያ ደቡብ ብሔርና ብሔረሰቦችና በሶማሊያ ክልል የተከሰተው ድርቅ 17 ሚሊዮን ያክል የቁም እንስሳት ላይ እንዲሁም ደግሞ በስፍራ የሚገኙ አርሶና አርብቶ አደር ነዋሪዎች ላይ ያስከተለው ጉዳት አሁንም ትኩረት የሚሻ ነውም ብሏል ቴሌቪዥንና ቪዲዮ ካሜራ እንዲሁም ደግሞ ተሽከርካሪዎች ላይ ተጥሎ የነበረውን ኤክሳይዝ ታክስ እንዲቀንስ ያግዛል የተባለ ማሻሻያ ለሚኒስትሮች ምክር ቤት መቅረቡን የገንዘብ ሚኒስቴር አስታውቋል ኢትዮጵያ ለ30 ዓመት ስትጠቀምበት የነበረውን የኤክሳይዝ ታክስ ያሻሻለችው በ2012 ዓ ሲሆን አሁን በድጋሚ የሚሻሻለው ከሶስት ዓመታት በኋላ መሆኑም ተነግሯል ማሻሻያው ከ3 ሲሲ በላይ ጉልበት ያላቸው ተሽከርካሪዎች ላይ ከዚህ በፊት ይጣል ከነበረው 240 በመ የኤክሳይዝ ታክስ ወደ 120 እንዲል የሚያደርግ ሲሆን ከ25 እስከ 3 ሲሲ ድረስ 16 በመቶ ከ1.5 እስከ 2.5 ሲሲ 90 በመቶ ከ1.5 ሲሲ በታች ደግሞ 66 በመቶ የኤክሳይዝ ታክስ እንዲጣልባቸው ረቂቅ ዋጁ እንደሚያዝም ተመላክቷል በረቂቅ አዋጁ ላይ የተካተተው ሌላው ጉዳይ ደግሞ 10 በመቶ ኤክሳይዝ ታክስ ይጣልባቸው የነበሩ የቪዲዮ ካሜራና ቴሌቪዥን ከኤክሳይዝ ታክስ ሙሉ በሙሉ ነጻ እንዲሆኑም ያዛል ተብለል አዋጁን ለማሻሻል ያስፈለገበት ዋነኛው ምክንያት ከፍተኛ የሆነውን የኤክሳይዝ ታክስ ምጣኔ በመቀነስ የኤሌክትሪክ ተሽከርካሪዎችና የሀገር ውስጥ አምራቾችን ለማበረታታት መሆኑንም የዘገበው ኢቢሲ ነው የኢንዱስትሪ ፓርኮች ልማት ኮርፖሬሽን ከሶስት የሀገር ውስጥ አምራች ኩባንያዎች ጋር አብረው ለመስራት ስምምነት ተፈራርሟል በዛሬ ሁለት ከኮርፖሬሽኑ ጋር ስምምነት የተፈራረሙት አገር በቀል አምራቾች ኢምፓክት ፕሪንቲንግ ና ግራፊክስ እንዲሁም ደግሞ ጉምሳ ትሬዲንግ ና ሱጂ ሊያ ና ዶዮ ኦክሲጅን እና ናይትሮጂን ማኑፋክቸሪንግ ኃላፊነታቸው የተወሰነ የግል ኩባንያዎች ናቸው እነዚህ አምራቾች በተለይ በስራ ድል ፈጠራ የውጭ ምንዛሬ እጥረትን በመቅረፍ ና ከውጭ የሚገቡ ግባቶችን በሀገር ውስጥ ምርቶች በመተካት አበርክቶ እንደሚኖራቸው በስምምነት ላይ ተገልጿል በመላው ሀገሪቱ በሚያስተዳድራቸው 13 ኢንዱስትሪ ፓርኮች የውጭና የሀገር ውስጥ አምራች ኩባንያዎችን በማስገባት እየሰራው ነው ያለው ኮርፖሬሽኑ ካለፉት ሁለት ወራት ወዲህ በርካታ ባለሀብቶች በተለያዩ ዘርፎች ለመሰማራት ውል እያሰሩ መሆኑን ጠቁሞ በዚህም በስራ ድል ፈጠራ በውጭ ምንዛሬ ግኝትና በቴክኖሎጂ ችግግር ላይ ለውጥ መታየቱን ጠቁሟል ዜናውን ደስ በላይ ነው የዘገበው በመጠናቀቅ ላይ ባለው የፈረንጆቹ አመት ሞሮኮ ቱኒዚያ ኬንያ እንዲሁም ደግሞ ዙምባቤ በተጠበቀው ከተጠበቀው በላይ የቴክኖሎጂ ፈጠራ ውጤቶችን ከሰሩ የአፍሪካ ሀገራት መካከል ቀዳሚ መሆናቸው ተገልጿል በአመቱ አገራት በሰሩት የቴክኖሎጂ ፈጠራ ስራ ደረጃን እየሰጠው የዓለም አቀፉ የአይምራዊ ንብረት ድርጅት ካለፉት አመታት ወዲህ ደቡብ አፍሪካ ሞሮኮ ና በርከት ያሉ የፈጠራ ውጤቶችን ከመስራት አልፈው ኢኮኖሚያዊ ጠቀሜታ እያስገኙ መሆናቸውን ድርጅቱ በሪፖርቱ ላይ ገልጿል በፈረንጆቹ 222 ደቡብ አፍሪካ በታሰበው ልክ የፈ የፈጠራ ስራዎችን መከወኗን የተመለከተው ሪፖርቱ ጋናና ሴኔጋል በአመቱ በቴክኖሎጂ ፈጠራ ስራ ያላቸው ተሳትፎ ዝቅተኛ መሆኑን የጠቀሰ ሲሆን በተመሳሳይ ኢትዮጵያ ኡጋንዳ ቶጎ ቡርኪና ፋሶ እንዲሁም ደግሞ ናይጄሪያ እንደ መጣን ደረጃ በፈጠራ ስራዎች በዝቅተኛ ደረጃ ላይ መሆናቸው ተመላክቷል ጥሩ የኢኮኖሚ እድገት ያላት ናይጄሪያ እንዲሁም ደግሞ የቴክኖሎጂ ፈጠራ ስራዎችን በስፋት እንደምትሰራ የሚነገርላት ቦትስዋና በዘንድሮ የፈረንጆቹ አመት ከተጠበቁት በታች መሆናቸው ነው ያለም አቀፉ የአይምራዊ ንብረት ድርጅት ሪፖርት ያመለከተው